يزي كلل هز عمرار جمرو بمكراو ستتعد كللنو كتتعرنم قوية تنال يتتعرنم زاري عدلم من البعد سيهي كلل ايه اللوت يعمتا مساعتنا تيكفلة لجون وطاعت يقبرة هزبنو هزب وطاعت لجون قبرو بكفتنيا هنيتا لو تنعمتا عمارك اللزمنو بيبال حسيت عدلم لو تكمل تابوها لكن يتسطنو تسفى ودوها لانو يرقتو يعني بلو تو بدبك يكونومي شاطر تسرتو بنال يبوليتكا شاطر تسرتو بنال يمهابرو يشي قرقت مونال سي زمر قويتوال زاري دمو بغاد يسولي يوتب ما يقوابت ساعت يايانو ساوكو بزيقنتو بيتن يوم منغر تنقساكسو علمتو منور اللبت ايه الزيقي هنا بس علينا يالنو سلا سلام لما نقاقر ما ننم زيقنا ويا لسن بقلي نقر قن سلام لما تاي ميكشيلو بما ننو كالن بقارا تقبابوتنا يقل لقو دار اللم سلام يقارا قو دينو ونسل ما نقر بزي كرل يالا مرار اسحات لا يتعدنو لكنو كرلش كله سنوش لسد سياقزي تكاير ربات كرلنو إنيا مرار بكاير من المليامات عم يشيلوا لوت يلا كل فيالو فيرال لينو تيجي أشوف شيء من اللي صار تقوله تسمعه مثلاً بس يمرت ناوكو فيرالي من اللي سالنو ففيرالي زمن ترى در عارنن كلاشن بزاوستنو يعني يزك كلام مرار بكير بكير يتيجي أشين ملص يالو كل في كلاينون تيجي أشوف اللي ملص يم يشيلوا هاجر من قست سرعة ولا من دنو يا مارك اللي تيجي أشوف ما يملسون مرتن ودن فكرن ወንበር ሰጥተናልኩ ከጦርነት እኮ ምንም አይነት ትርፍ የለም እያየነው ነው ባለም ሀገራት ውስጥ ከጦርነት ትርፍ ያገኘ የለም ጦርነት ወይ በርቅ ይፈጸም ያልቃል ወይም ደግሞ ተበታትኖ ያልቃል አገር የተበተኑ አገሮችም ስላሉ ማለት ነው የሚበተን አገርም ስላለ ከጦርነት በኋላ እጅ ለእጅ መሰሳም ወይም ደግሞ መጨባበጥ ላይኖርም ይችላል ስለዚህ መጀመሪያ ላይ ይሄንን እየሰራቸው ያለውን ስራ ለህዝቡ በታሳወቁ እታች ድረስ ላለው ማህበረሰብ ያለ ማህበረሰብ መሪ ምን ይሰራል ማህበረሰብን ሳይዝ መሪ ነይ ብሎ ከላይ ቢቀመጥ ምንም እኮ የሚጠቅመው ነገር የለም ህዝብ በሌላ መንገድ መሪ በሌላ መንገድ ሆነን ነው ብዙ ችግሮች እየሄዱ እየመጡብን ያለው ሁለተኛው ነገር ደግሞ አመራሮቻችንን መቼ ነው ያጠፋም ቢሆን የተቀመጠውን አመራር እኛ አሁን በቃ አንድ አመራር ይሾመን ነገ ይወርዳል ሌላ አመራር ይቀየራል የኛ ክልል አመራሮች ለምንድን ነው እንደሚቀያየሩት ጥፋት ካለበትም እስቲ እናስተምረው ይቆያ አመራር እየቆየ እኮ ከጥፋቱ ሊማር ይችላል እኛ ግን ሁሉ ጊዜ ምንድን ነው እናደርገው ማቀየር አንዱ ይመጣል አንደኛው ደግሞ አንዱ ገና አካባቢውን ሳይለምድ የሥራ ያመራር እንትኑን ሳይያሳየን ገና በመልመድ ላይ ያለ ሌላን ሾማለ እሱ እናወርዳለን ህዝቡ የሚወርድበት ምክንያትም አያውቀው እንዴ የነሮድነቱ ከአቅም በላይ ሆናል እንዴ ሰው የሞት አይደለም ሰው ሱፍ ለብሶ ድንኳን ውስጥ እየገባ አይደለም እየተዘከረ አይደለም ሳፍር እንዴ አምሽ ብር የነበረ ጤፍ በዛሬ አመት ዛሬ ቋ 12 13 ሺህ ብር ገብቷል እንዴ ነው አማራራችን ያያዩ ያለው ባለሀብቱ ጋር ተወያያላችሁ ባለሀብቱ ከነጋ ከገበሬ ያመጣል ያላግባብ እየጫነብን ነው ከነጋዴው ጋር መግባባት የለባችሁም እንዴ? የክልል አመራሮች ማሪ ታዲያ ምንድን ነው? እኛም ብቻ ማግኘት አይደለም መንግስት ሰራተኛው የቤት ክራይ መሸከም አቅቶታል። አልቻለም ወንድም ይብራል በየወሩ ጨምራለሁ ምን የሚገድባችሁ ነገር አለ? ዝቅተኛ ነዋሪ ሻይ ሽጦ የሚያረው የከተማ ነዋሪ ምን አላውጡ ይብላል? መካከለኛ ነጋዴውስ ወደ ሌላ ክልል ተንቀሳቅሶ ካላመጣ የት ነው የሚገኘው? አሚለውን እኮ የምትፈቱልን በክልል ውስጥ ያለ አማራ ነው የውጭ አይደለም እንደ ክልላቹ የክልል ችግር መረጡት እስኪ መረጡትና ህዝቡን አገኙት እስኪ ስሜቱን እስኪ ያዳመጣችሁ ነው ባዳመጣችሁ ልክፈቱለት እስኪ እሚለው ነገር ነው እኔ ከክልል ችግር አለ ብዬ ማሰው ሌላው አገልግሎት አሰጣጥ እዚህ ክልል እኔ ስለሌላ ክልል ስለማናቅ ያለ ገንዘብ አገልግሎት ቀርቷል እንዴ መታወቂያ ጭምር በገንዘብ ሆኗል ክልል ቢሮ ሲገባ በገንዘብ ሆኗል ማን ነው የሚያገኘው እዚህ ህዝብ
ክልል ቢሮ ታጅፎ ነው የሚውለው እንዴት ብሎ ነው የሚያገኘው አገልግሎት ይሄንንም እዩት ቀበሌ መታወቂያ መሬት ሽያጭ ግዥና ፋይናንስ የግለሰቦች መጠቀሚያ አልሆነም ይሄ እናንተ አልገመገማችሁትም ገምገማችሁታል ማሰሪያ ግን አልተበጀለትም ማሰሪያ አልተበጀለትም ማሰሪያ ቢኖር ህዝቡ ሰላምን ይፈልጋል መረጋጋትን ይፈልጋል ወጥቶ መግባትን ይፈልጋል ልክ ነው የክልላችን አመራር የውስጥ ችግሩን ቢፈታ የፌደራል አመራር የተቀመጡ ያቂዎችን ቢፈታ የክልል አመራርና ህዝብ ያገናኛል ድልድይ ነው ከዛ ውጭ መደመጣ ትችሉም ይሄ የሚቆምበት ሁኔታ እንዲፈጠር መዋየት ነገም ግድ ነው መዋየት አለብን ውይይታችን ግን ከውይይታችን ውስጥ ግን የተወሰነ ፍሬ አፍርቶ እናንተ መታችሁ ግብረ መልስ መስጠት አለባችሁ ተቀየረ አመራር ዛሬ ትራንት ተቀይሯል 50% እየተባለ የተቀየረውና የመጣው አመራር ምን ለውጥ አመጣ ነው እኔ እንዴ ልምድ ሲያገኝ ያሰጣችሁት በስድስት ወር በአመቱ ያሰጣችሁ ይሄ ትክክል ነው ህዝቡ የገመገመው ለምን አይወጣም አዲስ እኮ ደሞ ሶስት ሰው እንዲሾም እንዲሻል አርጋችሁት አልኩ መሪውንም ጭምር ሲላመድ ደሞ ራሱን ኪሱን ለማዳበር አዳብሮ ጨረሰ በራሱ ፍቃድ ሊወጣ ይችላል ይሄንንም ማየት ይጠይቃል ህዝብና መንግስት አይላይም መሪ አልቦ አይኖርም መሪው ከህዝቡ ጋር እንዲገባና እንዲቀናጅ ለማድረግ ግን የክልሉን በክልል አቅም ፈቶ የፌደራልን ደግሞ ለፌደራል ሰጥቶ ከአቅም በላይ ከሆነም ከአቅም በላይ ጊዜ የሚወስድ ይኖራል አዎ ጊዜ የሚወስዶች አሉ እሱንም በግልጽ መነጋገር ያስፈልገናል የሚል ሀሳብ ስላለኝ ነው እኛ በአሁኑ ሰዓት ጦርነት ያስፈልገናል እንኳን ጦርነት በአሁኑ ሰዓት መማር የለብንም አዝመራችን መሸከፍ ነው ያለብን እሺ ሀብታም ልትበላ ነው ድሃ ሊቀር ነው ሀብታም ሲበላ ድሃው ቆም ሲያደር ያን ጊዜ እንታያያለን ያን ጊዜ ይታያል ራስ በራሳችን የምንተላለቀው ያን ጊዜ ነው ይሄ ስብሰባ መከፈቱ በጣም ትልቅ ነገር ነው በጣም ትልቅ ነገር አሁንም አትርከሙ ሰብስቡ ወደ አንድ አንጡና ማረው አንድ አርጉን እስቲ ስንቦጫጭቅ አንዋል 1 ኪሎ ሽንኩርት 30 ብር 200 ብር እየገባለን 130 ብር 200 እየገባን ጤፍ እንደው ባይገርማችሁ በባቀደም አንዱ ሃይላንድ ዋል ሸጠለብኝ ሆው ተበርዟል አለ ግን አልተበረዘ እኔን ይግደልብ እየጠጣሁኝ ምንም ውሸት ነው የሱ ሃይላንድ እንዲሸጥ ነው ይሄን የማይሰራ አመራር ነው ያለን ይሄን ስሩ እንገዛችሁ የወረሙ ህዝብ ነው ያማራ ህዝብ አልተጣላም ውሸት ልንገራችሁ የወረሙ ህዝብ ነው ያማራ ህዝብ አልተጣላም የወረሙ አመራር ነው ያማራ አመራር ገጠመ የወረሙ አመራር ነው ያማራ አመራር የወረሙ ህዝብ እኮ አማራ ለምን ተነካላችሁ ያለው ትናንትም ታርዷል ትናንት ተገሏል ትናንት ትግራይ ህዝብ ጋር ተጣላን ተባለው ገብተን አየነው የትግራይ ህዝብ አማራን ይወዳል አየነው ገብተን ተቀበለን አማራ በስንቱ ይበደል ይሄ ሁላ እኮ የራሳችን ክፍተት ነው የራሳችን ክፍተት ለምንድን ነው እናንተ አማራሮች ይያላችሁ ክፍተት የሚፈጠረው መብታችን ይጠበቅልን በቃ የአማራ መብት ይጠበቅ ይሄ ድሃ ወጣ ሰርቶ ይብላ ቀስቅሱ ሁሌ አስተምሩ በየቦታው ግቡ መፍትሄ የሚመጣው በመነጋገር ነው ብላችኋል እርስ በርስ ላለመጋጨት እርስ በርስ እኮ ግጭት የለም ከዚህ ላይ ብሶት የወለደው ብሶት ያስቸገረው በደል የበዛበት እሱ ነው ወጣ እሱን ደግሞ ወደ አንድ በደልክን እንስማ ችግርክን እንስማ ናቀረብን እንነጋገር ብንለው መነጋገር ይቻላል ባለሙያም ይሁን የኛ ክልል ህዝብ እኮ አዲስ አበባ እንደ ልቡ ወጥቶ ገብቶ እየኖር አይደለም ያለው በየመንገዱ በሚሊዮን የሚቆጠር ብር እኮ እየታፈኑ እየተጠየቁብን ነው ዘመዶቻችን እኛ እንደ ልባችን አዲስ አበባ ወጥተን መግባታችን አይደለም ደግሞ አሁን አዲስ አበባ ከወረዳ መንቀሳቀስ አቅተናል ዞሮ ዞሮ በዛማለ ትልቁ ነገር ሰላም ነው ሰላም ከሌለ ምንም ነገር ማረጋጭ ሁሉም ነገር ኢኮኖሚ ይወድማል የሰው ህይወት ይወድማል ብዙ ነገሮች ይጠፋሉ ስለዚህ ሰላሙ ትልቅ ነገር ነው ሰላም ለማምጣት ግን ምንድነው የሚያስፈልገው የሚለው ነው ትልቁ ነገር ሰላም ለማምጣት የኔ እይታ አሁን ለማማራ ነፃነት ነው ብለው አውቀውም ሳያውቁም
ትክክለኛ ሆነው ትክክለኛ ሳይሆን ይወጣል በየንቱ ስለዚህ እነዚህ ኃይሎችም በየትኛው መንገድ ለማግኘት ጥረት ማድረግ ነው ያለበት መንግስት በቃ አማራን በዚህ መንገድ አይደለም ችግሩን እንፈታለን ስለዚህ ቁጭ ብለን እንነጋገር መፍትሄውን የጋራ እናርገው እኛም የናንተ ሐሳብ አለ በውስጣችን ግን በጦርነት ሳይሆን መፍታት ምን ይችላል ሰላማዊ የሆነ መንገድ እንታገል በጋራ ተብሎ ጥሪ ማድረግና መነጋገር ያስፈልጋል በየትኛው ማለም ጦርነት ሰላም ነው ያመጣው ጦርነት ሰላም ስለማያመጣ እና ይሄ ችግር ከባድ ስለሆነ ይህን ችግር ለማቅለል እናንተ በግልጽ ችግሩን ይፋ አውጡት በወጣው ልክ ደግሞ ምን እናደርግ ብለን ሌላው ህብረተሰብ እንዲያግዝ ይደረግ ነው ቀለል አድርገምና ቀርበው ከሆነ መፍትሄ ላያመጣ ይችላል የሚል አንድ ሐሳብ አለኝ እስከ ህይወት መስዋዕትነት ድረስ የሚሰሩ አመራሮች አሉ ራሳቸው ደግሞ ለጥቅም የሚያስቀድሙ አመራሮች አሉ ያው በግልጽ መነጋገር ካስፈለገ ማለት ነው አንገቱን ለሚሰጥ አመራር ደግሞ ተታገለታለህ ቆይ አንተ አይደለም መሞት ያለብህ እኔ መሞት ብቻ አይደለም ይሄን የከፊት መስለት መሻል አለብኝ እና አመራሩ አንድ አይደለም የኛ ክልል አመራር ኮሚትመንት ያለው ለህዝቡ ብሎ የሚሞት ግንባሬን ነው እንጂ ከጀርባ ያለመጣም የሚል አመራር አለ ያን እንዳለ ሁሉ ተደብቆ ራሱና ቤተሰቡን የሚያበለጽግ አመራር አለ ይሄንን እናንተ ፈርጃችሁ በደም ገምግማችሁ ለዩ ለይታችሁ የማይጠቅም አመራር ካለ ራሱን የሚያስቀድም አመራር ካለ እሱን ቦታውን እንዲያገኝ ማድረግ ይጠይቃል ከዚህ ላይ የእናንተ ቁርጠኝነትና የእናንተ ኮሚትመንት የሚታየው እዚህ ላይ ነው አመራር አጠፋ ሲባል ካንዱ ላይ አንስቶ ሌላ ቦታ ላይ ይመደባል ለምሳሌ ግብርና ላይ ያጠፋ ሂዶ ንግድ ላይ ይመደባል ንግድ ላይ ያጠፋ ሂዶ ሌላ ቦታ ላይ ይመደባል ለምን እንደሆነ የማይወርደው ወይም ደግሞ ደና ብር ያለበት ፕሮጀክት ላይ ይመደባል ካጠፋ እስከ ፍርድ ቤት ድረስ ቀርቦ ለፍርድ ነው መቅረብ ያለበት እንጂ ካንዱ አንስቶ ሌላ ቦታ ላይ የምንደብቀው ከሆነ ይሄ መፍትሄ ያመጣ እስከዛ ድረስ ኮሚትመንት ሊኖር ይገባል የሚል ሐሳብ አለኝ የአማራ ህዝብ ሰላም ያስፈልገዋል የአማራ ህዝብ የማንነት ጉዳይ መከበር አለበት የወሰን ጉዳይ ያስፈልገዋል አሁን ደግሞ በየጊዜው የሚከሰቱ ክስተቶች ከባህር ዳር አዲስ አበባ የማይከሄድበት ይልቁን ህብረተሰቡ በፕሌን የሚሄድበት የተለያዩ አገራዊ ኢቨንቶች ሲሆኑ የአዲስ አበባ መንገድ ተዘግቶ የሚከሄድበት እነዚህ ነገሮች ሪል አሁን መንግስቱ ነው ያለው አካል በሌላ የሚሰይማቸው ወይንም ያማራ ፋኖች የሚያነሱት ጥያቄ ባንድም በሌላም በኩል የክልሉ መንግስት ጥያቄ የነበሩ ናቸው ምንም ይሄም ያደባብቀን ስላልሆነ ሶ የትግል ችግር ነው ማለት ነው የክልሉ መንግስት የነበረው ያማራ ህዝብ ጥያቄዎችን ያለያዘ የሚለውን ነገር ያነሳልናል ስለዚህ ጦርነት ያስፈልጋል የሚል ፍጹም እይታም የለኝም ሰላም በለለበት አይደለም የሰው ልጅ ወፍን በጎጆ አትኖርም ስለዚህ አሁን ያለው የክልሉ ህሊናዊ ሁኔታና ነባራዊ ሁኔታ አንዱ ነው ይሄ ሆነ ማለት ደግሞ ለውጥ አለ ማለት ነው ህብረተሰቡ የሚያነሳው ያኛው ለአማራ ህዝብ ብሎ የሚታገለው ኃይል የያዘውን ሐሳብ ነው ማለት ነው ስለዚህ አሁን የክልሉ መንግስት ከወትሮ በተለየ ዝቅ ብሎ ከህብረተሰብ ጋር በጣም መምከር አለበት የሚመረውን ህዝብ መብት ካላስከበረ የሚመረውን ህዝብ ሰላም ካላስከበረ ምናምን የመንግስት ምንለው ያንድ ዛፍ መሰረቱ ስሩ ነው ስለዚህ ስሩን ያለያዘ መንግስት ሊቀመጥ አይችልም የሚለው አስተሳሰብ ይበቅላል ያንድ አይሆን አሁንም ከወትሮ በተለየ ሁኔታ በደንብ ባንክሮ መነጋገር ይተበቅበታል በተለያዩ ድርጅታዊ ጉባኤዎች እኮ ሲነሱ ነበሩ መደማመጥ ስላልተቻለ ነው አሁን እዚህ ኃይል ላይ ደረስነው እና እኔ አሁንም የሚሰማኝ ሰላም ለማንም ያስፈልጋል የትኛውም ዓለም በጦርነት የተጠናቀቀ ሀገር የለም ህዝብ ያልቃል ኢኮኖሚ ያልቃል የለሙ ከተሞች ወድማሉ መጨረሻው ድርድርና ሰላም ተብሎ ነው የሚከደው ከራሳችን ታሪክም ካለፉት አመታት ማየት እንችላለን በዛው ውስጥ ላይ በከፍተኛ ሁኔታ ደቆ የቀረ የኛ ክልል ነው ወደ ኋላ 30 አመት ነው የቀረን ተብሎ ኢኮኖሚስቶች ተንትነውታል ሶ አሁንም ባለንበት ጦርነት ላይ ማንኛውም ሰው የኑሮ ውድነቱ ምንም እየከሰተው ነው እየገጠመን ነው የመንግስት ሰራተኛው በጣም ቋሚ ደሃ የሆነ ነው ያለ ኑሮ እየጨመረ ነው የሱ ደሞዝ እየቀነሰ ነው የመግዛት መጠኑ አይደለም ሌላ ፍላጎት ምን እናስብበት ሰዓት ላይ አይደለንም ያለነው ነዋሪው ህዝብም በዚሁ ልክ ነው ያለና
እኔ በጣም ባንክሮ ለተቀን የክልሉ አመራር የከተማው አመራር የየክፍለ ከተማው አመራር ወርዶ ከህዝቡ ጋር እጅና ጓንት ሳይሆን ጣትና ጥፍር ሆኖ መምከር መቻል አለበት። ለአማራ ህዝብ ከቆሙ ኃይሎች ጋራ አውራ ከሚባሉ መሪዎች ጋር ቁጭ ብሎ መነጋገር መቻል አለበት። የክልሉን ሰላም ማረጋጋት ካለበት በክልላችን በአካባቢያችን ችግር ገጥሞናል። እነዚህ ችግሮች ከለት ከለት እየባሱ ወደማንወጣበት ደረጃ እየደረሱ ነው። ይብና ባንዳንድ አካባቢዎች በመናቃቸው ጓደኞቻችን የለት ኑሯቸውን መግፋት የተቸገሩበት ሁኔታ አለ። ሁላችንም ለራሳችን ለማለት ለቤተሰባችን ህይወት እንጨነቃለን፣ ለሀገራችንም መለወጥ ለክልላችን የወደፊት ጣፈንታም እንጨነቃለን። ግን ይህንን የምንፈተው ድህነታችን እያባባስን ነው ወይ? ስለዚህ አጠቃላይ እንደ ክልል ችግር ገጥሞናል። ያ ችግር ከገጠመ ጊዜ አንስቶ የነበረው የኑሮ ውድነት ይብሱኑ በጣም እየተባባሰ መንገዶች በመዘጋታቸው ከከተማ የሚመጡ የፍጆታ ቀዎች በተገቢው መንገድ ባለመግባታቸው እያንዳንዱ ከስግብግብ ነጋዴዎች ጋር ተጨምሮ ዋጋቸው እየናረ ሰው መኖር ከሚችልበት በላይ ሆኗል ማለት ነው። እቺ ሀገር የጋራችን ናት። መኖር ካለብን ሁላችንም እንኖራለን፣ ለሀገራችን ስንል ለራሳችንም ስንል ማለት ነው። ግን ምንድነው እየተደረገ ያለው? ብዙን ጊዜ ተናጋሪን ሰው ይጠለዋል ነው ፊት የደረሰ ነው ወፍ ይበለዋል የሚባል ነገር አለ። መጀመሪያ መቀረፍ ያለበት ከአመራሩም ሆነ ከሌላውም ላይ ያለው ችግር ነው መቀረፍ ያለበት። ለልጆቻችን የአስር ብር ዳቦ የምንገዛበት የሌለን ሰዎች ነን ያለን። ሀብታም ጤፉን ከዝኖ ሲያበቃ ለምንድን አካፍሎ ሌላውንም አይበላ? 40 ብር ነው ዛሬ ካሮት እየተሸጠ ያለ ገበያ ላይ። ለምን 40 ብር የሚሸጠው? ከሀገራችን ላይ እየበቀለ ከሀገራችን ላይ እየተመረተ እንዴ? ቃሪያ 80 ብር ነው የሚሸጠው። ለምንድን ነው 80 ብር የሚሸጠው? ይሄ የአገር ብጥብጥ እኮ ለሌሎች እንደገና ለሀብታሞች ማካበቻ ነው።